በጣም ጤና ይስጥልን ክብራትና ክብራን የሃናን አዲስ ዩቲዩብ ቻናል ቤተሰቦች አሁን የደረሱን ሰበር መረጃዎች አሉን። አብራችን ቆዩ። ክብራን አድማጮቻችን ህዝባዊ ወያኔ ሀርነት ትግራይ ህዋት ወደ ኤርትራ አስመራ በሚሳኤል መተኮሱን ተሰምቷል። ይሁን እንግዲህ በዛሬው ዕለት አቶ ጌታቸው ረዳ ትግራይ ቴሌቪዥን ላይ ቀርቦ በቃለ ምልልስ ላቸው እንደተናገሩት ቃል በቃል ተናግረው ነበር ይሄን ድርጊት እንደሚፈጽሙ። ይሄም ያሉ ምንድነው ወደ ኤርትራ ኢትዮጵያ ውስጥ ወዳሉ አጎራባች ክልሎች ወደ ተለያዩ ክልል ከተሞች ሚሳኤል እናስወጭፋለን ካሉ በኋላ በሚሳኤል እንመታቸዋለን ካሉ በኋላ ደግሞ የተናገሩት ምንድነው በተለይም በጎረቤት ሀገሮች ደግሞ ኤርትራ አስመራና ምጽዋን በሚሳኤል እንመታለን ብለው ቃል በቃል ይሄንን ተናግረው ነበር። ይሄን ተናገሩ በሰዓታት ምሽቱን 3 የሚሳኤሎች መወንጨፋቸው ተሰምቷል። 3ቱ ሚሳኤሎች ወደ አስመራ ላይ በተለይም ደግሞ ለጉዳዩ ቅርበት ያላቸው ዲፕሎማቲክ ምንጮች እንዳወጡት መረጃ ከሆነ አንደኛው ሚሳኤል ኤርፖርቱ አቅራቢያ አካባቢ እንደፈነዳ ነው የተሰማው። በተለይም ምን ያህል ውድመት እንዳደረሰ ኤርፖርቱ ተመቷል አልተመቷል የሚለው ግን አልተረጋገጠም። ነገር ግን አንዱ ፍንዳታው የተሰማው ኤርፖርቱ አቅራቢያ እንደሆነ መሆኑን ተሰምቷል። ሌላኛውና ሁለተኛው ፍንዳታ ደግሞ የተሰማው በኤርትራ ኢንፎርሜሽን ሚኒስቴር ላይ ነው የተተከሰው ማለት ነው። ግን በትክክል ያ የኤርትራ ኢንፎርሜሽን ሚኒስቴር ስለመመታቱ የሚያረጋግጥ መረጃ ግን እስካሁን አልተሰጠም። ከኤርትራ በኩልም ኦፊሻሊ የሆነ መግለጫ አልተሰጠም። የወጡት መረጃዎችና ዲፕሎማቲክ ምንጮች ግን በይፋ እንዳረጋግጡት 3 ሚሳኤሎች መተኮሳቸውንና አስመራም በሚሳኤሉ መመታቱን ነው የተገለጸው ማለት ነው። ህዝባዊ ወያኔ ሀርነት ትግራይ እንደዛተ አድርጎታል። በተለይም ደግሞ ክብራን አድማጮቻችን ለኤርትራ መንግስት ቅርብ እንደሆነ የሚነገርለት ኦፊሻሊ ግን እቁና የሌለው ለኤርትራ መንግስት ቅርብ እንደሆነ የሚታወመነው ኤርትራን ፕሬስ ባወጣው መረጃ እንደገለጸው ተመሳሳይ ነገር ነው ያለው። ሚሳኤሎች እንደተወነጨፉና አስመራም በሚሳኤሎቹ እንደተመታች ገልጸው ለኢትዮጵያ ህዝብ ስንል ግን እንታገዛለን የሚል ነገር አስቀምጠዋል። ያ ግን የገቨርንመንቱ ሐሳብ ወይም ደግሞ የፕሬዝዳንት ኢሳያስ አፈወርቂ መንግስት አስተሳሰብ ወይም ደግሞ የእሳቸው አባባል ይሁን አይሁን የአይሁን አቋም ይሁን አይሁን የተገለጸ ነገር የለም ማለት ነው። ኤርትራን መሰረታቸውን አድርገው መረጃቸውን የሚያሰራጩ የኤርትራ ዜና አውታሮች ግን ይህንን መረጃ እያሰራጩት ይገኛሉ ማለት ነው። በእርግጥም በትክክል ህዝባዊ ወያኔ ሀርነት ትግራይ ህዋት የሚሳኤል ጥቃት በአስመራ ከተማ ላይ እንዳደረሰ ማለት ነው። እንግዲህ የተለያዩ አስተያየት ሰጪዎች በጉዳዩ ላይ የተለያዩ ነገር እያሉ ይገኛሉ። ህዝባዊ ወያኔ ሀርነት ትግራይ እየተካሄደ ባለው ውጊያ በተደጋጋሚ እየወነጀለ ያለው እዚህ ውጊያ ላይ በተደጋጋሚ የኤርትራ ሰራዊቶች ገብተው ህዋት አጥቅቷል ወይም ህዋት ልዩ ኃይልን አጥቅቷል፣ የፌዴራል መንግስቱ ከኤርትራ ጋር ሆኖ ወረረኝ እያለ በተደጋጋሚ ህዝባዊ ወያኔ ሀርነት ትግራይ በዶክተር ደብረጽዮንም አቶ ጌታቸውም በተደጋጋሚ ሲነገር የነበረው ይህን ጉዳይ ማለት ነው። አሁን ላይ እንግዲህ ያ ሳይሆን ሲቀር የመተንኮስ እርምጃም ነው እየተወሰደ ያለው የሚል ነው አስተያየት ሰጪዎች በትክክል ስለ ሁኔታው ሲያብራሩ ማለት ነው። እስኪ የአቶ ጌታቸው ረዳን ንግግር ለማስታወስ ያህል ትንሽ እናስደምጣቸዋለን። የትግራይ መከላከያ ኃይል በትግራይ ላይ እየተደረገ ያለውን ወረራ ለማክሸፍ በሚወሰዱ እርምጃዎች ላይ ተመጣጣኝ የአጸፋ እርምጃ መውሰድ ብሎ በወሰነው መሰረት በትናንትናው ሌሊት የባህር ዳር እና የጎንደርን የኤርፖርቶች የሚሊትሪ የወታደር ፓርት ከፍተኛ ጉዳት ማድረስ ተችሏል። በባህር ዳር የተርሚናሉን ጨምሮ የመንደርደሪያውን የወታደራዊ ፕሌኖች መንደርደሪያውን በሚሳኤል ከፍተኛ ጉዳት ማድረስ ተችሏል። ጎንደርም እንደዚሁ ኤርፖርቱ ላይ የነበሩ ጥቂት ወታደሮችን ጨምሮ በወታደራ ሴቶች ላይ ከባድ ጉዳት ማድረስ ተችሏል። ያው አሁንም ቢሆን ትግራይን ለማጥቃት ከአስመራ የሚነሱ ከባህር ዳር ከየት የሚነሱ አውሮፕላኖች ሆኑ ከዛም የሚነሱ ማንኛቸውም ጥቃቶች የአጸፋ እርምጃ እንወስዳለን ባለው መሰረት አሁንም ቢሆን በባህር ዳርም ሆነ በጎንደር አካባቢ ከኤርፖርቶቹ በተጨማሪ በተመረጡ ኢላማዎች ላይ የሚሳኤል ጥቃት የምናደርግ ነው የሚሆነው። የተመረጡ ኢላማዎች የትግራይ ኢንፍራስትራክቸር ክሪቲካል ኢንፍራስትራክቸር የሚባል ነው። የህዝብ አገልግሎት የሚሰጡ ግድቦች፣ የህዝብ አገልግሎት የሚሰጡ ተቋማትን የማፈራረስ ተግባር በዝምታ የምናልፈው አይሆንም። ስለዚህ ተመጣጣኝ እርምጃ ለመውሰድ በምናደርገው እንቅስቃሴ
የአማራ ህዝብ ጉዳት እንዲደርስበት አንፈልግም። የአማራ ህዝብ ጉዳት እንዲደርስበት ስለማንፈልግ በደንዚህ አይነት የጥፋት እንቅስቃሴ ላይ የሚሳተፉ ልጆችም የገሰሱበት ሁኔታ መፈጠር መቻል አለበት። በጎንደርም ሆነ በባህር ዳር ከተማ ውስጥ የተመረጡ ዕላማዎችን የምናጠቃ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። በተጨማሪም በምጽዋም ሆነ በአስመራ ወታደራዊ እንቅስቃሴዎች ለማምከን የሚያስችሉ የሚሳይል ጥቃቶችን የምናደርግ ነው የሚሆነው። ስለዚህ የትግራይ ጥቅሞችን የትግራይን ህዝብ ለማንበርከክ የሚደረጉ እንቅስቃሴዎች በትግራይ ውስጥም ሆነ በሌሎች አካባቢዎች በብልጽግና ኃይልና በሻዕቢያ አጋሮች የሚደረጉ እንቅስቃሴዎች ለማክሸፍ የሚያስችሉ ሁሉንም አይነት እርምጃዎች እንወስዳለን። ያው እንደሚታወቀው የአብይ ቡድን ተረት በመፍጠር ላይ ተመስርቶ ሞራል ከፍ ለማድረግ ነው እየተንቀሳቀሰ የሚገኘው። የሚያደርጓቸው የጥቃት እንቅስቃሴዎች እያከሸፍን መጥተናል። በቀጣይም በወሳኝ መልኩ የምናከሽፍና ይህንን ገልብጠን ወደ ጸረ ማጥቃት እንደምንሸጋገር ምንም የሚያጠራጥር ነገር የለም። በአሁኑ ሰዓት ከኤርትራም ሳይድ ሆነ ከሌላው የኢትዮጵያ ክፍል የሚደረጉ ጥቃቶችን ለማምከን የሚያስችሉ የሚሳይል የአጸፋ እርምጃዎችን መውሰድ የምንቀጥል መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ። እንዳልኩት አሁን ያለው ሁኔታ ይህንን ነው የሚመስለው። የተለያዩ አካባቢዎች እንዳልኩት ከራያ በስተቀር ሌሎች አካባቢዎች ላይ ለጊዜው እንቅስቃሴው በተደጋጋሚ ወሰናቸው የመከላከል እርምጃዎች ጋብ ያለ ነው የሚመስለው። በአውሮፕላን ይሁን በሌሎች የውጊያ መንገዶች በትግራይ ላይ የሚቃጡ ጥቃቶችን የአጸፋ እርምጃ መውሰድ የምንቀጥልበት መሆኑን በባህር ዳርና በጎንደር የተሰሩ ስራዎችንም በተመረጡ ከተማ ውስጥ ባሉ ሌሎች ኢላማዎችም ላይ የምንቀጥል መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። ስለዚህ ምክር ያው ጥሪ ማስተላለፍ የምንፈልገው የአማራ ሲቪል ሕዝብ በዚህ ጉዳይ ውስጥ የሚመለከተው ነገር አይደለም። የትግራይ ሀገራቸውን ያገለገሉ የጦር ሰራዊት አባላት በየቦታው በዚህ ጨፍጫፊ ኃይል አደጋ የደረሰባቸው የትግራይ ተወላጆች ያለ አመሳቸው ያለ ኃጢአታቸው ለእስር እየተዳረጉ ባለበት ሁኔታ ጉዳዩን ወደ ሀገራዊ ውጊያ ለማድረግ እና ወደ ሀገራዊ ይዘት ለማሳደግ በተለይም ዓለም አቀፉ ህብረተሰብ ከኢትዮጵያ መንግስት የሚሰጠውን ነገር አብዛኛውን እያስማማ ይገኛል። በተለይም የውስጥ እርምጃ ነው እየወሰድኩት ያለሁት በማለት የኢትዮጵያ መንግስት በተደጋጋሚ መረጃዎችን ለዓለም አቀፍ ህብረተሰብ ሲሰጥ ነበረ። በተለይም ዛሬ ደግሞ የህወሓት አንድ ከፍተኛ ባለስልጣን በድምጸ ወያኔ ላይ ቀርበው የተናገሩት ነገር ነበረ። ይህም በሰሜን እዝን ራሳቸው መጀመሪያ ጥቃት እንደከፈቱበት ሰሜን እዝን በርካታ የሰሜን እዝ ወታደሮችን እንደገደሉ ራሳቸው ቃል በቃል የህወሓቱ ባለስልጣን ቃል በቃል ተናግረዋል። ይህንን ደግሞ የኢትዮጵያ ውጭ ጉዳይ ሚኒስቴር ይህንን ቪዲዮ አውርዶ በትክክል በእንግሊዝኛ አስተርጉሞ ለዓለም አቀፉ ህብረተሰብ አስታውቋል። ውጊያውን ራሳቸው እንደጀመሩት አሳውቋል ለዓለም አቀፉ ህብረተሰብ ማለት ነው። ይህ አዲስ መረጃ ነው፣ ትርጉሞ እንዳሳወቀ ማለት ነው። ቀን ላይ ይህንን መረጃ ሲያወጡ እንደነበረ መግለጼ አይዘነጋም ማለት ነው። ይህንን ወደ እንግሊዝኛ ተተርጉሞ የአማርኛ ውይይታቸው ወደ እንግሊዝኛ ተተርጉሞ በዓለም አቀፍ ህብረተሰብ ቀርቧል። ስለዚህም ዓለም አቀፍ ህብረተሰቡ የውስጥ እርምጃ እንደሆነ እየተቀበለ በመሆኑ ይህንን ነገር ደግሞ ወደ ሀገራዊ ለማሳደግ እና ከፍተኛ ጥፋት ወደሚያደርስ ነገር ለማሳደግ ይመስላል ወደ አስመራ የተደረገው የሮኬት ማስወንጨፍ እና በሚሳኤል የአስመራ መምታት ጉዳይ ማለት ነው። ማምሻውን በርካታ ሰዎች እንደተጎዱ ለማወቅም ተችሏል። ከተለያዩ የዜና አውታሮች የኢትዮጵያ መንግስት የሮኬቱን በአማራ ክልል የተኮሱትን ሮኬቶችን አስመልክቶ በሰራው ዘገባ አሁን ሁሉም ነገር ሰላም ነው የሚለውን ከመግለጽና ሮኬቱ መተኮሱን ከማረጋገጥ በዘለለ ነገር ግን የደረሰውን ውድመት የተጎዱትን ሰዎች ዝርዝር ከመግለጽ ተቆጥቧል። ነገር ግን ይህ በእንዲህ እንዳለ የፈረንሳይ ዜና አገልግሎት ስማቸውን መናገር የፈረንሳይ ዜና አገልግሎት ኤኤፍቢ ማለት ነው፣ አዣንስ ፍራንስ ፕሬስ በበኩሉ እንደገለጸው ከሆነ ስማቸውን መናገር ያልፈለጉ አንድ ሐኪም በፍንዳታው ቢያንስ 200 ሰዎች እንደተገደሉ ሲሆን እንዲሁም ደግሞ 10 ወይም 15 የሚሆኑ በግምት መቁሰላቸውን ከጎንደር ሆነው እንደነገሩት ነው አጀንስ ፍራንስ ፕሬስ በዘገባው እየገለጸ ማለት ነው። የአማራ ክልል መንግስት ጣቢያ የሆነው የአማራ ብዙሃን መገናኛ ቅድም እንደገለጽኩላችሁ በአሁኑ ሰዓት ሁሉም ሰላም ነው ከማለት ውጪ ያለው ነገር ቀጣይ ያሳወቀ ነገር የለም። ሌላኛው በጣም አስገራሚ ጉዳይ ደግሞ እዚህ ጋር ላጋራችሁ የምፈልገው ዶክተር ደብረጽዮን ገብረ ሚካኤል ተጠይቆ ነበረ ከፈረንሳይ ዜና አገልግሎት አጀንስ ፍራንስ ፕሬስ
በትላንትና ዕለት እናንተ ናችሁ ወይ ወደ አማራ ክልል ምሳሌ የተቆሳጁት ዮሬክት የተቆሳጁት? አጀንስ ፍራንስ ፕሬስ ጠይቋቸው ነበር። ዶክተር ደብረጽዮን ቃል በቃል ለዜና አገልግሎት ምንድነው ያሉት? የማያውቀው ነገር የለም ምንም የማያውቀው ነገር የለም ስለተተከሰም ምሳሌ ስለሚተኮስ ሮኬት ምንም የማያውቀው ነገር የለም ብለው ነው የአጀንስ ፍራንስ ፕሬስ ምላሽ የሰጡት ማለት ነው። ነገር ግን ይሄንን እሳቸው ካሉት በኋላ አጀንስ ፍራንስ ፕሬስ በዘገባው ይሄንን ይዞ ከወጣ በኋላ አቶ ጌታቸው ረዳ ኦፊሻሊ በቴሌቪዥኑ መጥተው የጥቃት መፈጸሙን አረጋግጠዋል።